سلام يا قناتي بسبوج زاري دغمو يا ابل باي بريكفاست لما ازغاجت نو بفيتم سرچوالو ديتيلون كذا لا تايوتالاچو اهون كن بقى انديحو سلمود يا ابل لك اند كورسنت عينت نو سلمود السن نو زاري لسرا قرسين لا ازغاج ياسكوت لمن شير على رغاچون بيي نو የተጠቀምኩበት ግባቶች ሁለት እንቁላል አረግበታለሁ ከፈለጋችሁ ካልፈለጋችሁ እንቁላል እናንተ አለማረክ ትችላላችሁ ያው ግን የተመጣጠነ ነገር እንዲኖረው ከፈለጋችሁ እንቁላልም ማረክ ትችላላችሁ ይሄ ደግሞ የተመጣጠነ ፍላወር አንድ ላይ አርጌ ነው የኮኮናት የአልመንድ እንደገናም ደግሞ የማያወፍር እንትን አለ እሱንም ቀላቀየበት ነው ግሉተን ፍሪ ሆነ ማለት ነው ይቀርታ እና ይሄንን እንግዲህ አንድ ላይ እንቀላቀለዋለን ያላሳየኋችሁ ከዚህ በፊት ስለሰራሁት ለዛ ነው እና ቪዲዮውን ከፈለጋችሁት ገብታችሁ ማየት ትችላላችሁ አይታችሁ እንደሰራሁት መስራት ትችላላችሁ አሁን እቺ እንቁላሏን መታመታ አረጋታለሁ ይታያችኋል እየገምታለሁ ሁለት እንቁላል የተጠቀምኩት እና ሁለት እንቁላል የተጠቀምኩት ይሄ ደግሞ ፍላወር ነው ፍላወሩን ይሄ አንድ ሁለተኛ ፍላወር እናንተ በምትፈልጉት መጠን አርጋችሁ እቃውን እንትን ማረት ትችላላችሁ ማለት ነው ይሄ እንደነገርኳችሁ ኮኮናት አልመንድ እሱን ቀላቀዬ ነው ማለት ነው እንዳልኳችሁ ሰርቻለሁ ቪዲዮውን እሱን ገብታችሁ ማየት ትችላላችሁ ማለት ነው ይሄ ደግሞ ፈጭቼው ነው ምክንያቱም የፈጨሁበት ምክንያት እንትን ስለሆነ ማለት ነው ኦትሚል ስለሆነ ኦትሚልና አልመንድ ፈጭቼ ነው ከዚህ በፊት ስለሰራሁት ቪዲዮ ለዚህ ነው አሁን ደግሜ ያልሰራሁት ማለት ነው እሱን እዚህ ላይ ቀላቀለበታለሁ ኦትሚል ጥሩ ነው ታቃላችሁ ለሰውነታችንም ለጤናችንም በጣም ተስማሚ ነገር ነውና ለዚህ ነው ኦትሚል ያረኩበትና እናንተም ስሰሩ ኦትሚል ብታረጉበት ተመራጭ ነው እና እንደዛ አርጋችሁ እንትን ማለት ትችላላችሁ መስራት ትችላላችሁ ይሄኛውን እንግዲህ እንደምታዩት ማቀላቀል ብቻ ነው ቅስብ ያቀላቀለዋለሁ ከዛ በኋላ ደግሞ ወደ አሰራሩ ደግሞ ገብቼ አሳያችኋለሁ ማለት ነው የተቀላቀለውን እንግዲህ አቀላቅለን ከዛ አሳያችኋለሁ በጣም አሪፍ ነው ለጤናም የሚስማማ ነው እና ሰርታችሁ ይሄው እንግዲህ እንደምታዩት ሊጣችን እንደዚህ ቆንጆ ሆኖ ተቦክቷል ማለት ነው አሁን ይሄንን ከፋፍየው ለኩረሰንቱ እንትን እላለሁ ማለት ነው ተጠቀማለሁ ማለት ነው እዚህ ጋር አርገውና ቆራርጣዋለሁ ማለት ነው ለሚበቃኝ መልኩ ቆራርጣዋለሁ ልጅ ቅርጻ አወጣላታለሁ አድበል ብዬ ከዛ ለብቻ ቁጭ አረጋዋለሁ ትንሽ ተለቀ ብሏል ተለቀ ያለው እንግዲህ ወይ ለሁለት አረጋዋለሁ እንደዚህ ከዛ አሁን ምን አስተካክለዋለሁ ይታያቸዋል ብዬ አስባለሁ እኔ አንድ ሞዴል ስቶር አለ እዛ ኩረሰንት በአፕል በጣም ቆንጆ ነው ይሸጣሉና እዛ በ15 ቀን ሲሄድ እሱን እገዛለሁ ማለት ነው ግን እንደዚህ ጊዜ ካለኝ ደግሞ ለራሴ ቤት ውስጥ አዘጋጃለሁ ማለት ነው
ጊዜ ካለን በቤታችን ውስጥ እናዘጋጅ የበለጠ ነው። ምክንያቱም ጣፋጩ እንደምንፈልገው አርገን የሚጣፍጠው በጣም እንዳይበዛ አስተካክለን እንትን ማለት እንችላለን። ግን ውጭ ከሆነ ያው ጣፋጩ ይበዛል፣ ያው ለገበያም ስለሆነ ማለት ነው። እንደኔ ቤት ውስጥ ሰርታችሁ ብትጠቀሙ የበለጠ አሪፍ ነው ብዬ ላችኋለሁ። ይሄው እንደዚህ አስተካከልኩት። ቺኛዋን ለሁለት ቆርጣታለሁ። ለሁለት ቢቆረጥ አሪፍ ነው። በቃ ለሁለት ቆረጥኩት። አሁን እዚህ ጋር ዳምጬ የሚበቃኝ ያህል ጊዜ ሰራለሁ ማለት ነው። እዚህ ጋር ሻይንም እየጠጣሁ እያረፍኩ እንደዛ ዘና እያላችሁ ካልሆነ ስራ ይሰለቻል በጣም እና ዘና እያልን እየሰራን እንትንላለን ማለት ነው። እንደዚህ ዳምጠዋለሁ። ኦትሚል ስላለው ሌላም ዱቄቶች ስላሉት የኮከናት ምናምን እንደ ፍርኖ እንደ ፍላወር ፍርኖ ዱቄት ይሄ እንደሱ አይሆንም። ትንሽ ያስቸግራል፣ ግን ቢሆንም ለጤናችን ፍላወርም ብዙ ይሄ ዱቄቱ የስንዴው ዱቄት ጥሩ አይደለም ሲበዛ ማለት ነው። ገብስ ይሻላል። ገብሱ ኦትሚል፣ አሁን ገብስ ነው፣ ለጤናም አሪፍ ነው፣ ተስማሚ ነው። ስለዚህ እሱን ብናረግ ነው የተመረጠ የሚሆነው ማለት ነው። እና እንግዲህ ለራሳችን ለቤታችን ስለሆነ እንደምንፈልገው አድርገን እንሰራዋለን ማለት ነው። አሁን በዚች ቅርጽ አወጣለታለሁ። ቅርጽ አወጣለትና ከዛችን ደግሞ እንደገና ዳምጣታለሁ ማለት ነው። እነዚህን እዚህ ጋር አድርጎ ቦታ እንዲለቅ ማለት ነው። ጊዜ ይፈጃል፣ ግን ቢሆንም ለራሳችን እስከሆነ ድረስ የፈለገውን ጊዜ ፈጅቶ ቆንጆ ምግብ መመገብ አለብን። ለጤናችን የሚስማማውን ቆንጆ ነገር ብንመገብ አሪፍ ነው። ምግብ ራሱ መድኃኒት ነው። በቃ አመጋገባችንን ካስተካከልን ከብዙ በሽታ ይከላከልልናል ማለት ነው። የምንበላው ነገር በጣም ወሳኝነት አለው። ስለዚህ እንግዲህ የራሴን ልምዴን ላካፍላችሁ ብዬ ነው። ጭጋ ትንሽ እንትን ብላለች። የቀረውን በኋላ ሰራዋለሁ። አሁን የምፈልገውን ያህል ብቻ ለ ሁለት እንቁላል አረግበታለሁ። ይታያቸዋል። እቺ አንድ ናት። እዚች ላይ አረግና እቺ ግማሽ ሩብ ጨው። ጨው ማትፈልጉ አለማረግ ትችላላችሁ። ሁለት እንቁላል እና እንቀባለን እና ትንሽ ዘይት እናረግበታለን። እዚህ ላይ ትንሽ ዘይት እንደነገርኳችሁ ዘይት ትንሽ እናረግበትና እንዲዳረስ መሀሉ ላይ ሁሉ ላይ እንደዚህ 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 እናደርገዋለን፣ እንዲዳረስ መሀሉ ላይ። እና ይሄንን እዚህ ላይ እናደርገዋለን። በቃ በቀላሉ እና ሲበስል ደግሞ እንገናኛለን። ይኸው በዚህ ገልብጬው ነው ማለት ነው። እሱን እዚህ ላይ እንደዚህ ያደርግበታለሁ። በቃ እዚህ ጋር አረኩት። እንደምታዩት ይኸውላችሁ እንቁላል፣ ሁለት እንቁላል ነው። ትልቅ ሆኗል። ከፈለግን እንቆርጠዋለን፣ መቁረጥም እንችላለን።
ቆርጣን ለሁለት ማረግም እንችላለን ችግር የለውም አሁን ይሁላችሁ ይሄኛው እዚህ ላይ እናረጋዋለን እና ከፈለጋችሁ ማር ታረጉበታላችሁ የፈለጋችሁትን ነገር አርጋችሁ መመገብ ትችላላችሁ ይሄውና እንደዚህ አርገን እንግዲህ እንመገባለን ማለት ነው የመጨረሻውን አሳያችኋለሁ እና ይሁላችሁ እንግዲህ ቆራርጬው ይሄኛውን ሰርቼዋለሁ ከዚህ በፊትም በሰራሁት ቪዲዮ ላይ አይታችሁታል ያው በጣም ቆንጆ ምግብ ስለሆነ ነው ደግሜ ሰራ ያሳየኋችሁ እና በቃ እንደዚህ አርጎ ዳምጦ ላው ላይ አፕሉን መቀባት ነው ማለት ነው አፕሉን ቀብቶ እንደምታያችሁ ታያችኋል በያስባለሁ ይሄ አፕሉን ቀቅየው ፈጭቼው እንትን ማሽ አርጌው ነው ማለት ነው ይሄ አፕል ነው አፕልና ሲነመን እና እሱን በሱ ነው ማለት ነው መሰራው በፊትም አሳይቻችኋለሁ ቪዲዮም ገብታችሁ ማየት ትችላላችሁ አሁን እቺን እንግዲህ እንደዚህ እንደዚህ አርጌ በጣም ቀላል ለጤና የሚስማማ ሁሉ ጊዜ ብትበሉት የማይሰለች ነው በቃ አንደኛ ፍሩት አለው የተመጣጠነ ነገር ነው ያለው እና በጣም የሚጠቅም ነው ስለዚህ ሰርታችሁ እንደኔ ሞክሩት በጣም ተወዱታላችሁ ያለሱ መብላት አትፈልጉም በቃ ይሄን ከለመዳችሁ ሌላ ነገር መብላት አትፈልጉም እና እኔ በጣም ስለተስማማኝ ዛሬም ደግሜ ስሰራው ለምን አላሳያቸውም ብዬ ነው ይሄ እንግዲህ እንደነገርኳችሁ አፕል ነው አፕሉን ውስጥ አርጌ እንደዚህ አጥፌው ነው አፕሉን እንዴት እንደሰራሁት ባለፈው አሳይቻችኋለሁ ይሄንን ግን የሰራሁት ሰዓት ለመቆጠብ ብዬ አሰራሩን አላሳየኋችሁም ባለፈው ግን አሳይቻችኋለሁ ቪዲዮ ላይ ገብታችሁ ማየት ትችላላችሁ ማለት ነው ያለፈውን መስራት ከፈለጋችሁ አይታችሁ መስራት ከፈለጋችሁ ቪዲዮ ላይ ገብታችሁ ማየት ትችላላችሁ ይሁላችሁ እንደዚህ የሚያምር ነው እና በቀላል ዘዴ ነው የሰራሁት ምንም ጊዜ ሳይፈጅብኝ እና ለራሳችን ጊዜ መስጠት አለብን ለምንበላው ለምንጠቀመው ነገር ጊዜ ሰጥተን ከሰራን ምግብ ማለት መድኃኒት ነው በቃ ለኔ መድኃኒት ነው የተመጣጠነ ነገር ካገኛችሁ ቫይታሚንም አትፈልጉም ሰውነታችሁ የተመጣጠነ ነገር ካገኘ ማለት ነው ይሄው እንደዚህ አርጌ በቃ በቀላሉ ሰራሁት ማለት ነው ታያችኋል ይሄው በቃ እንዲህ አርጌ በቀላሉ ይላችሁ ቺት እና እቺ ለስናክም ሊሆን ይችላል ለቁርስም ለፈለግነው ሰዓት ትንሽ መብላት ለምንፈልግበት ሰዓት ማረግ እንችላለን ማለት ነው እና በቤታችን እንደዚህ ቀለል ያለ ነገር ሰርተን መመገብ እንችላለን ይሄ አፕሉ ነው ከፈለጋችሁ በቃ አርጋችሁት ከተረፈ ፍሮዝን ውስጥ አርጋችሁ በምትፈልጉበት ሰዓት አውጥታችሁ መጠቀም ትችላላችሁ እንዳይባክንባችሁ ማለት ነው እኔ እንደሱ ነው ማረገው ከተረፈ ፍሮዝን ውስጥ አረግና በምፈልግ ጊዜ አውጥቼ እጠቀማለሁ ማለት ነው እንዳይባክንብኝ ማለት ነው እንደዛ ነው ማረገው ይሄው ትንሽ ይረዘመች እቺ አሁን እቺኛዋ የመጨረሻ ናት የመጨረሻ አንድ ናት ትንሽ ናት ቃል እዚህ ጋር ይሄን እንደዚህ ላርገው እቺ ትንሽ አንሳለች ግን ምንም አይደለም ለቤት ስለሆነ ለቢዝነስ አይደለም ለቤት ስለሆነ ምንም ችግር የለውም ቢያንስም እና አፕሉ ከተረፈ ይኸው ተርፎኛል ፍሮዝን ውስጥ አድርጌ ሌላ ጊዜ ስፈልግ አውጥቼ እጠቀምበታለሁ ማለት ነው እንደዛ ማድረግ ትችላላችሁ እና በእጃችሁ ትንሽ ካስተካከላችሁት በኋላ ቅርጹን ማውጣት እንደዚች በቅርጽ ማውጫ ይሄ ሹካ ነው በዚህ ነው ማድረገው ከታያችሁ እንግዲህ ካልታያችሁ ወደ ላይ አድርጌ ስጨርስ አሳያችኋለሁ ይሄው እንግዲህ ይህንን ጨርሻለሁ ከፈለግኩኝ እኔ አሁን በመጥበሻ ነው የምሰራው ይሄው ሊጡ ይህን ይመስላል በቃ
እና በመጥበሻ ነው ስሰራው አሁን ደግሞ ስሰራው አሳያችኋለሁ ነው እንደምታዩት በስሏል እያገላበጥኩት ነው ማለት ነው በቃ በቀላሉ ባጭር ደቂቃ ውስጥ አፍስለን ለስናክም ለፈለግነው ነገር ማረግ እንችላለን እንደምታዩት እየበሰለ ነው በጣም አሪፍ ነው በቀላል ባጭር ጊዜ ውስጥ ሰርተን መጠቀም የምንችለው ነገር ነው ጤነኛ ነገር በቤታችን ሰርተን እንመገባለን ማለት ነው እና ቤተሰቦች ቻናሌ ቤተሰቦች እንደዚህ አርጋችሁ ተጠቀሙ ላለሁ ባጭር ጊዜ ውስጥ ነው የሚሰራው ኩፍ እስከሚልም መጠበቅ የለብንም እንቁላል ስላለው ውስጡ ፍትት ይላል ማለት ነው እና ኩፍ እስከሚልም መጠበቅ የለብንም ከፈለግን ደግሞ ኩፍ እስከሚልም ጠብቀን ዳምጠን እንደዚህ አዘጋጅተን መመገብም እንችላለን እናንተ እንደተመቻችሁ እንደሚመቻችሁ አርጋችሁ መመገብ ትችላላችሁ ማለት ነው ትንሽ ቀላ ስኪል ነው የምጠብቀው ቀላ ስኪልልኝ አወጣዋለሁ ይሄኛው ሳይበቃው አይቀርም ይሄ በስሏል የበሰለውን አወጣዋለሁ ስስ ስለሆነ ቶሎ ነው የሚበስለው በጣም ቶሎ ነው የሚበስለው ይሄው ይሄኛው እንደዚህ ይሄን መስሎ ቆንጆ ሆኖ ደርሷል ማለት ነው ከፈለግን በኦቨን እንደነገርኳችሁ በምን ፈልገው መልኩ አርገን መስራት እንችላለን እንደምታዩት ቆንጆ ሆኖ ደርሷል እኔ እንደዚህ አይነት ነገር ወዳለው ስናክ ለቁርስ እንደዚህ አይነት ነገር መመገብ ወዳለው ለዛ ነው እና አሁን ደግሞ ትንሽ አቮካዶ ዘይት አረግበትና ይሄኛውን ጥርቅ ጥርቅ አርጎት ከዛ አቮካዶ ዘይት ትንሽ አርጌ በሌላ መልኩ ደግሞ የሰራውት ስላለ ቂጣ መለዋ ማለት ነው ማር አርገን ከፈለግን በፈለግነው ነገር መመገብ እንችላለን መለዋ ማለት ነው ሁለት አይነት ነው የሰራውት ይሄኛው ማለት ነው ይኸውላችሁ ይሄንን እንደዚህ አርጌው ትንሽ ዘይቷን እንደዚህ ገባ ገባ ማለት አለበት ዘይቱ ትንሽ ዘይት ያስፈልገዋል ትንሽ ዘይት አርጌበታለሁ እና ሲበስል ደግሞ እንገናኛለን ይኸውላችሁ የምጠቀመው ይሄንን ማር ነው ከአበሻ ቤት ነው የገዛሁት ገበሬዎች የሚያመጡት በጣም ቆንጆ ነው ቴስቱ ልክ የማር የእውነተኛ ማር ነው የሚለው ማለት ነው ይሄንን ነው የምጠቀመው እዚህኛው ላይ ቀባዋለሁ እንግዲህ ማለት ነው እዚህ ላይ ቀባዋለሁ እናንተ በምትፈልጉት ማረግ ትችላላችሁ እኔ ተጠቀምኩት በማር ነው ማር ስለምወድ ማለት ነው እሱ ነው ያደረኩበት ስለዚህ አሁን እንቁላሉን እዚህ ላይ እናረጋለን ከዛ ለሁለት እንቆርጠዋለን እንደዚህ ለሁለት አጥፈን እንደዚህ እንቆርጠዋለን ማለት ነው ታያችኋል ብዬ አስባለሁ እና ይሁላችሁ እንግዲህ እንቁላሉና ማሩ እንደዚህ ነው እንደምታዩት እንደዚህ ነው
እና በቃ ይሄን ነው መበላው ማለት ነው። በጣም ቆንጆ ነው እንብላ። እንዴት እንደሚጣፍጥ ይሁላችሁ። ይሄኛው ፈጢራ ነው። በጣም ነው የሚጣፍጠው። በጣም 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 ቆንጆ። እና ይሄኛው ደግሞ የአፕሉ ነው። የአፕሉን ደግሞ ቆርጬ ላሳያችሁ። ይሁላችሁ ውስጡ አፕሉ በጣም ነው የሚያምረው። በስሏል። እና እስቲ ይሄንንም ልቅመሰው። በጣም ነው የሚጣፍጠው። የአፕሉ ቴስት ልነግራችሁ አልችልም። ይሄ ነው አፕሉ፣ በአፕል የተሰራው ይሄኛው ነው። እንግዲህ በአንድ ጊዜ ሁለት አይነት ምግብ ሰራው ማለት ነው። እና የቻናሌ ቤተሰቦቼ እንደዚህ ሰርታችሁ በቤታችሁ እንድትመገቡ አበረታታለሁ። ቪዲዮን ከወደዳችሁ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። ስላያችሁን አመሰግናለሁ። ባይ ባይ።